ሲዳ ጎጆ በጨዋታ ተደምቃለች። በጣንጭስ ፊታቸው ተጋርዶ ከትኩሱ ስኒ እየተጎነጩ መሽታቸውን ያሳልፋሉ። ሜላት እዚህ ቤት ጨዋታ ብቻ ሳይሆን ፍቅርም ለምዳለች። ምሶሶና ማገሩ በገንዘብ ኃይል የቆመው የሀብት ኑሮዋ እንደነ ዮናስ ሲዳ ጎጆ ፍቅር ቢደግፈው ሁሌ ምኞቷ ነው። ቤቷ ያጣችውን ህይወት ግን በዮናስ ተክሳለች። ገንዘብ ቢኖራቸው ሰላም ይላትም ምንም ነገር ቢከሰት ከነ ዮናስ ቤት ቀርታ አታውቅም። ግን ሁለቱም ገና ተማሪ ናቸው። በለጋ እድሜያቸው የጎበኛቸው ፍቅር ከዮናስ ቤተሰቦች ጋር ከጋብቻ በፊት ቤተሰቡን አለች። የዮናስ እናት የምታፈላው ቡና ሲገባደድ ዮናስ ሜላትን ወደ ቤቷ ለመሸኘት ተነሳ። ሜላትም እንዶትሮዋ እናቱና ወንድሙን እየተሰናበተች ባሉ ዳናደሩት ይያያል። ነገ ትልቅ ቀን ነው የሚሆነው። ውጤቱን እንደተቀበልን ቀጥታ ወደዚህ ቤት ነው የምንመጣው አለችና ዮናስን ጣቱን ጨብጣ ወጣች። ወይዘሮ አያለም እስከበር ድረስ ሸኝታ ተመለሰች። ነገ የ12ኛ ክፍል መልቀቂያ ፈተና ውጤት የሚሰጣቸው ቀን ነው። ሁለቱም ውጤቱን ለማየት ጓጉተዋል። ሜላት ቤቷ በር ላይ ስትደርስ ዮናስን እጆች እንደያዘች ቆመች። ግን ለስንብታቸው በቂ ጊዜ አላገኙም። ወዲያው የግቢያቸው በር ሲከፈት ደንግጣ እጁን ለቀቀችው። በር ላይ የቆመው አባቷ መሆኑን ስታይ ሰላምታዋም በቅጡ ሳይሰማ አንገቷን እንደደፋች ወደ ቤቷ ገባች። ዮናስም አንደበቱ እየተሳሰረ ለአባቷ ከርቀት ሰላምታ አቀረበላቸው። አባቷ ግን መልስ መስጠት ይፈልጉ አይመስሉም። በሩን ወርውረው ዘጉት። በቀጣይ ቀን ውጤታቸውን ለመስማት በሰዓታቸው ትምህርት ቤት ተገኙ። ብዙ ተማሪዎች ዩኒፎርም አለበሱም። ሁለት ወር የተማሪ ኮቴ ያረገጠው ግቢ በሳርና በአበባ ሽታ ታውዷል። ውጤት መቀበል ሲጀምሩ ሁለት አይነት ስሜት ግቢውን አጨናነቀው። ግማሹ ካርዱን ደረቱ ላይ ለጥፎ በደስታ ይዘላል። ግማሹ ደግሞ ፊታቸውን በእጃቸው ሸፍነው እየየ ይላሉ። ሜላትና ዮናስ ውስጣቸው ተረበሸ። የዮናስ ስም ሲጠራ ፈጠን ብሎ ወደ አስተማሪው ሄደና ካርዱን ተቀበለ። ሜላት ወንበሯ ላይ ሆና አሻግራ የበራውን የዮናስ ፊት ስታይ እሷን በፈገግታ ተቀበለችው። ግን ደግሞ የሜላት ውጤት መዘግየቱ ሌላ ጭንቀት ሆነባት። ወደ መጨረሻ አካባቢ የሜላት ስም ተጠራ። ሜላት ወደ አስተማሪው ስታመራ ዮናስ ከመቀመጫው ተነስቶ ቆመ። ሜላት ካርዱን አይታ ወደ ዮናስ ዞረች። ዮናስ አይኖቿን ተመለከተ። ነገር ግን የሜላት ፊት ስሜት አልባ ሆነበት። አጠገቡ እስክትደርስ አላስቻለውም። የክላሱ መሃል መንገድ ላይ ተቀበላትና ካርዱን ተመለከተ። ሜላት እድለኛ አልነበረችም። የዮናስ አይኖች እንባ ቋጠሩ። ሜላት ግን ትከሻውን እያሻሸች ዮን እያትዘን እንዲያውም ሁለታችንም የተለያየ ዩኒቨርሲቲ ከሚደርሰን እኔ እዚህ ብጠብቅ ይሻላል። ለእናትህም ቢሆን አንተ ማለፍህ ጥሩ ነው አለችው። ነገር ግን ሜላት እንዳሰበችው አልሆነም። የዮናስና የሜላት ፍቅር ፈተና ይጋረጥበት የጀመረው ለትምህርት ከተራራቁበት ቀን ጀምሮ ነው። ዮናስና ሜላት በአካል ቢራራቁም መንፈሳቸው ተሳስሯል። ሜላት በገዛችለት ስልክ በቀን ሺህ ጊዜ ለመደዋወል ደክሟቸው አያውቅም። ዮናስ ከአዲስ አበባ ቢርቅም ሜላት ግን ዘወትር እናቱ ዘንድ ጎራ ሳትላትልም ማታ ማታ የለመደችውን ሳቅና ጨዋታ በእጣኑ ጭስ ተደብቀው ከስኒው መጎንጨቱ አልቀረባትም። ዮናስና ሜላት ሲተዋወቁ ገና የ9ኛ ክፍል ተማሪ ነበሩ። ዮናስ በትምህርቱ ጎበዝ ነው። ሜላት ግን ደረጃ ከመቁጠር የዘለለ እውቀት ያላት አልነበረችም። አስጠናኝ በሚል ሰበብ ክላሱ ጎራ ማለት ጀመረች። ከዛም ወደ ልቡ፣ ከዛም ወደ ቤቱ። ወይዘሮ አያል ልጆቿን ያሳደገችው መውደቅ መነሳት በበዛበት የድህነት አረንቋ ውስጥ ነው። ዮናስ በትርፍ ሰዓቱ እየሰራ እናትና ታናሽ ወንድሙን ያግዝ ነበር። ነገር ግን ሜላትን ከተዋወቀ በኋላ የገንዘብ ችግሩ በመጠኑም ተቀርፎለታል። ቤተሰቦቿ ከሚሰጧት ገንዘብ ግማሹ የዮናስ ነው። ሲተርፋትም ለእናቱና ለወንድሙ የጎጆ ቀዳዳ መሸፈኛውን ለዮናስ ትሰጠዋለች። ዩኒቨርሲቲ ከገባ በኋላ በየወሩ ገንዘብ እየላከች የምታስተምረው ሜላት ናት። እናቱ ከሆቴል ጽዳት የምታገኘው ገንዘብ ወዳፍ ከሚወረወረው በላይ አይሆንም። ሜላት የምትማርበት የግል ኮሌጅ ክፍያ የምትቀበለው 2 እጥፍ ገንዘብ ነው። ግማሹ
ለዮናስ ለሚላክ ዮናስ ጅማ ዩኒቨርሲቲ ገብቶ አዲስ ህይወት አዲስ ጓደኞችን ተዋወቀ። ጭፈራ ይበዛበት ወጣትነት ሱስ የደበቀው ማንነት የተገነባበት ትንሽ ዓለም ከቦታል። ዮናስ አዲስ በተቀበለው ትንሽ ዓለም ቢፈተንም የመጣበትን ዓላማ መርሳት አልፈለገም። እሳት ያከላበጣት ያሳደገችውን እናቱን ልብ መስበር አልፈለገም። አንድ ወር ሳትዘል ገንዘብ የላከች አይዞ የምትለውን ሜላት መካድ አልፈቀደም። የእግሩን ስንዝር እየጠበቀ የሚከተለውን ፈተና ማለፍ አለበት። ናፍቆትና ፍቅር ለተቀን ቢያቃዥውም አንደኛ ዓመት ዩኒቨርሲቲ ትምህርቱን ሊያገባድድ ትንሽ ሲቀረው ነገሮች ከበፊቱ መቀየር ጀመሩ። ማታና ጧት እየደወለች የናፍቆቷ ኑዛዝ የምታስመዘግበው ሜላት ከሆነ ጊዜ ወዲህ ግን ጸባዩዋ መቀየር ጀመረ። በትንሽ በትልቁ ትቆጣለች፣ ቶሎ ሆድ ይብሳታል፣ እንባ ይተናነቃታል። ደስ ባላት ሰዓት ካልደወለች በስተቀር ሲደውልላት ስልኳን አታነሳም። ነገሮች ሲደጋገሙ ዮናስ ለእናቱ መናገር ግድ ሆነበት እና ሜላት ስልክ አላነሳ ያለች ቀን ምሽት እናቱ ጋር ደውሎ፣ እማዬ ሜላት ምን ሆናለች ሰሞኑን? ሁኔታው ሁሉ እኮ እንግዳ የሆነብኝ አላት። ከስልኩ ማዶ የሚመጣውን መልስ ለመስማት እየጓጓ ነገር ግን የጓጓለት መልስ እንደተጠበቀው መፍትሄ የሚያመጣለት አልሆነም። ይባስ የጭንቀት ማቅ ተከናነበ። በየቀኑ እናቱ ቤት ጎራ የምትለው ሜላት ግን ኮቴዋ ከጠፋ ሰነባብታለች። ዮናስ የመጀመሪያ ዓመት የዩኒቨርሲቲ ቆይታውን እንዳገባደደ ወደ አዲስ አበባ ተመለሰ። የፈተናውን ውጤት እንኳን ለማየት ጊዜ አልነበረውም። በድንገት የሚላት መጥፋት አስጨንቆታል። አዲስ አበባ እንደደረሰ ሻንጣውን አስቀምጦ ወደ ሚላት ቤት አመራ። ከትልቁ የግቢው በር አጠገብ ያለው መጥሪያ ደጋግሞ ደወለው። በሩን ግን የሚከፍትለት ሰው አጣ። መጥሪያው ሰው ሊጠራለት አልቻለምና በሩን በእጁ መደብደብ ጀመረ። ከረጅም ድብደባ በኋላ በሩ ተከፈተ። ነገር ግን ሜላት ሳትሆን ሰራተኛቸው ነበረች። ሜላት ቤት አለመኖሯን ነግራው መልስ ሳትጠብቅ በሩን ዘጋችበት። ዮናስ ግን ቤት ውስጥ ልትሆን እንደምትችል መንፈሱ ነግሮታል። የለችም ስለተባለ ብቻ መሄድ አልፈለገም። በሩ አጠገብ ካለው ድንጋይ ላይ ተቀምጦ ሲደውልላት ዋለ። ነገር ግን መፍትሄ የለውም። ሰማይ በጥቁር ደመና መሸፈን ሲጀምር እጆቹን ኪስ ውስጥ ከቶ የሚላት ጭንቀት ጫንቃው ላይ ቁጭ ብሎ አንገቱን እንደደፋ መንገዱን ቀጠለ። እንባ ቋጥሮ የመጣው ደመና ዮናስ ላይ ፈሰሰ። ዮናስ ከዝናቡ ለማምለጥ መሮጥ አልፈለገም። ከዓይኖቹ የሚፈሰውን እንባ ከዝናቡ ጋር እየተቀላቀለ ወደ ገላው ወረደ። ሰፈሩ ሲደርስ እናቱና ወንድሙ የተወጠረ ሸራ ስር ቆመው ሲጠብቁት ተመለከተ። ፈጠን ፈጠን እያለ መራመድ ጀመረ። ክረምቱ ከባድ ሆነበት። ምሽት የሚደምቀው የእነ ዮናስ ቤት ከድምቀታቸው መሃል አንድ ሻማ ጎላ። ቤታቸው ደብዝዟል። የዮናስ ልብ አንድ ቦታ እንደቆመ ቀርቷል። ሁለት ወር የክረምት ጊዜ ማዕበል ያናወጠው ረጅም የውቅያኖስ ላይ ጉዞ ሆኖበታል። እናቱ ነገ ተምሮ ከዚህ ህይወት ያወጣኛል ብላ ስታስብ የፍቅር መዘዝ ባጭር እንዳያስቀርባት ሰግታለች። ከምትሰራበት የሆቴል ጽዳት ስትመለስ ሜላት ቤት ቁጭ ብላ ብትጠብቃት ምኞቷ ነው፣ ግን አልሆነም። ዮናስ መንገዱን ብቻውን እየሸኘ ሜላትን ባያት በሚል ተስፋ በየቀኑ ሰፈሯ ደርሶ ይመጣል። ነገር ግን ሜላት የለችም። አንድ ቀን ምሽት ጸጥ ካለው ደሳሳ ጎጆቸው ውስጥ ጋደም ብሎ ሳለ የማይታወቅ ቁጥር ተደወለለት። ማንሳት አልፈለገም። ለምን እንደሆነ ባያውቅም ልቡ በፍርሃት ይደልቅ ጀመር። ይህንን ስልክ የገዛችለት ሜላት ናት። ከእሷና ከቤተሰቦቹ ውጪ ቁጥሩን የሚያውቀው ሰው የለም። ጠርቶ ሲጨርስ ድጋሚ ተደወለ። ዮናስ ሲደጋገምበት ስልኩን አነሳው። ከወዲያ ማዶ የሰማው ድምፅ ግን ከተኛበት አስበረገገው። ሜላት፣ የእውነት አንቺ ነሽ? ምን አድርጌሽ ነው ግን በእኔ ያስጨከንሽ? አለ። የሜላት ስም ሲጠራ እናቱና ታናሽ ወንድሙ መላ ሰውነታቸውን ጆሮ አድርገው ወደ ዮናስ አፈጠጡ። ሜላት ጥቂት ዝም ካለች በኋላ ዮኒዬ፣ አማራጭ አጥቼ ነው። ስልኬን አባቴ ቀምቶኝ ከቤት እንዳልወጣ ታግጄ ነበር። አሁንም ተደብቄ ነው በእናቴ ስልክ የደወልኩልህ። ዮኒዬ፣ ትልቅ ችግር ተፈጥሯል አለችው። ዮናስ የተፈጠረውን ችግር ለመስማት ተቁነጠነጠ።
ሚላትም ከአሜሪካ የመጣ ሰው በግድል ይድሩኝ ነው አለችው። ዮናስ ደንዝዞ ቀረ። መልሳጣ እንባ በቋጠሩ አይኖቹ ዙሮ እናቱን ተመለከተ። የሚላት አባት ልጅን ለልጅ ተባብሎ በሚላት ህይወት ቃሉን የሰጠው የጓደኛው ልጅ አሜሪካ በገባበት ቀን ነበር። ሚላትና ዮናስ ከቀጭኑ ሹቦ ማዱ ለማዱ ሆነው ከማንባት ውጪ የመፍትሄ ሐሳብ ሊያቃጭልባቸው አልቻለም። የሚላትን ጉዳይ መፍትሄ ላይ ሳያደርስ ወደ ዩኒቨርሲቲ መመለስ አልፈለገም ነበር። ነገር ግን ከሰው በታች የሆነ ህይወት አሳልፋ ላሳደገችው እናቱ ሲል የግድ መሄድ ነበረበትና ልቡ እየደማ ቢሆንም ሜላትን ከጀርባው ትቶ ወደ ትምህርቱ ተመለሰ። ነገር ግን ሜላት ትልቁ በራቸው ተከርችሞ ሌት ተቀን ብታነባም አባቷ የጻፈላትን እጣ ፈንታ ለማምለጥ አልቻለችም። ያ ያት ቀን በውበቷ የተማረከው ባል ሊያገባት ቸኩሏል። በየቀኑ ውድ ስጦታዎችን እያንጠለጠለ ወደ ቤታቸው መመላለስ አብዝቷል። ሚላት ግን የተመደበላትን ባል ማየት እንኳን አስጠልቷታል። ሀብት ቢደረደርም የለመደችው እጣን የሸፈነው ጨዋታ ቤታቸው የለም። በመኪናው አስከትሎ ውድ ቤቶች ውስጥ ሲጋብዛት ይውላል። የሚላት ጣፋጭ ትዝታ ግን በርበሬና ዘይት የተለወሰ የትዬ አያል ቂጣ ነው። አባቷ ዮናስ ወደ ዩኒቨርሲቲ መመለሱን ካረጋገጠ በኋላ የተቆለፈው መኝታ ቤቷ ተከፍቷል። ቢሆንም ግን ከታጨችለት ባል ውጪ ወደ ከተማ ይዟት የሚወጣ የለም። ብቻዋን መውጣትም አትችልም። በቀጠሯቸው መሰረት ዛሬም ከተማ ይዟት ሊወጣ ውድ ስጦታ ሸፍኖ አቀረበላት። ስጦታውን ስታይ ሚላት አንድ ሐሳብ መጣላትና ፈጠን ብላ ወደ መኝታ ክፍሏ አመራች። በፍጥነት ውድ ስጦታዎቿን ቦርሳ ውስጥ አስገብታ ከቀሚሷ ውስጥ ልብስ ደራርባ ለመውጣት ተዘጋጀች። እጮኛዋም ኮትሮ የፈካውን የሚላትን ፊት ሲያይ ደስተኛ የሆነች መሰለው። በልቧ ቦታ አገኘው ብሎ እያሰበ ወደ መኪናው አመራ። ብቻቸውን ሆነው የፍቅር ጊዜ ሊያሳልፉ ከሚችሉበት ሆቴል ይዟት ገባ። አንድ ቆንጆ ክፍል ተሰጣቸው። ውድ ምግብ፣ ውድ መጠጥ፣ ውድ ስጦታ የሚላትን ልብ የሚገዛ ስለመሰለው በከበርቴ ዕቃ ከቧት። አይን አይኗን እያየ ፍቅሩን ይገልጽ ጀመር። ሚላትም አንድ ጊዜ ልብስ ቀይሬ ልምጣ፣ አንተም እሱን ሸሚዝ አውልቀህ ራቁትህን ብትጠብቀኝ ደስ ይለኛል አለችው። እጮኛዋ የተናገረችውን ማመን አቃተው። የተመኘውን የሚላትን ገላ ሊዳብስ እየቋመጠ ፈርጣማ ደረቱን አጋልጦ እርቃኑን አልጋ ላይ ጋደም ብሎ መጠበቅ ጀመረ። ሚላት ግን ሽንት ቤት ገብታ ቶሎ መውጣት አልቻለችም። እጮኛዋ ወይኑን በአንድ ትንፋሽ እየጨለጠ ሌላ ወይን ብርጭቆን እየሞላ ቢጠብቅም ሚላት አልመጣችም። ከሽንት ቤቱ በር ላይ ቆሞ ተጣራ። የሚላት ድምፅ የለም። በሩን ከፍቶ ሲገባ ግን ያየውን ማመን ተሳነው። ሚላት ሽንት ቤት ውስጥ የለችም። ቦርሳዋም የለም። ጫማዋ የለም። ፍቅር ካስተማራት፣ መሳቅ ስጦታ ካደረገላት፣ በድህነት ውስጥ ህይወት መኖሩን ካስተማራት፣ ሰማይ ጥቁር ሸራ ሲለብስ በጣን ጭስ ተደብቀው ከሚቀዳው ቡና ጨዋታ ካስጨለፋት ፍቅር ነጎደች። ዮናስ ከሚማርበት ዩኒቨርሲቲ ጅማ ድረስ የመጣችውን ሜላት መንፈሱ በደስታ በስብሳ ተቀበላት። ዮናስ እስከሚመረቅ ጅማ ተደብቃ ቀረች። ፍቅራቸው በድህነት ተፈትኖ የህይወት መንገድ ከፍ ሲል አቀበቱን እየወጡ ሲወርድ እየተንደረደሩ ከፍታው ላይ ደርሰው ሁለት ልጅ አፈሩ፣ ፍቅር እና ገንዘብ።